ሰላም ሰላም እንዴት ናችሁ ውድ ነ የተከበራችሁ የኤፕላ ኢትዮጵያ ዩቲብ ቻናል ቤተሰቦች በዛሬ ትምህርት ክፍለ ጊዜያችን ደግሞ ስለ ቻፕተር ፋ እንይዘላችሁ መጥቻለው ቻፕተር ፋ ቴክኖሎጂ ስለ ኦግመንትድ ሪያሊቲ ቨርል ሪያሊቲ እና ሚክስድ ሪያሊቲ ወይም በአጠቃላይ ኢመርሲቭ ቴክኖሎጂ ስለሚባለው ነገር በደንብ በተብራራ መልኩ ፈተና ላይ ሊወጣበት በሚችል ብዙ ጊዜ በተለይ ዩኒቨርሲቲዎች አካባቢ ፋይናል የሚወጣበትን ቻፕተር ይዥላችሁ መጥቻለው ማለት ነው እንግዲህ እስከ ቪዲዮ መጨረሻ ብራችን ቆያል ከይም ቪዲዮ ላይ ላይክ ሰብስክራይብ እና ሀሳብ አስተያየታችሁን ኮሜንት ለማስቀመጥ እንዳትረሱ በዚህ ቪዲዮ ላይ የምናገራቸውን ዋና ዋና ነገሮች ከታች ዲስክሪፕሽን ላይ እንደተለመደው ወይም ኮሜንት ሊያስቀምጥላችኋለሁ ማለት ነው ቪዲዮን ላይክ አርጋችሁ ጀምሩት እያልኩ ወደ ቪዲዮ ስገባ ኢንትሮዳክሽን አለ መጀመሪያ እንግዲህ ኢንትሮዳክሽን ላይ ኢመርሲቭ ቴክኖሎጂ ምንድን ነው ከሚለው መነሳት አለባችሁ ኦግመንትድ ሪያሊቲ ቨርቹዋል ሪያሊቲ እና ሚክስድ ሪያሊቲ በዚህ ጊዜ አለማችን በጣም እየተቆጣጠሩ ያሉ ነገሮች ናቸው እና እስቲ ምንድን ነው ለማየት እንሞክራለን እንግዲህ ዘ ቴክኖሎጂ ዊች አለው ዩዘር ቱ ኢንጄንጅ ናራል ዊዝ ዘ ፕሌንድ ሪያሊቲ ማለትም እንግዲህ አንድ ቴክኖሎጂ እነዚህ ቴክኖሎጂዎች ሪያሊቲውም ማለት ነው ናራል የተፈጥሮን ኢንቫይሮንመንት ኢንጄንጅ ኢንቴግሬሽን ቨርል ኮንተንት ከቨርቹዋል ኮንተንት ጋር በኮምፒውተር ፊዚካል ኤንቫይሮንመንት ጋር ኢንተግሬትድ የሚያደርጉበት ቴክኖሎጂ ኢመርሲቭ ቴክኖሎጂ ይባላል ኢመርሲቭ ቴክኖሎጂ ባጭሩ ምንድን ነው ወደ አንድ የሆነ አለም ክሬትድ ወደ ተደረገ አርቲፊሻል አለም ዘልቀን የምንገባበት ነገር ኢመርሲቭ ቴክኖሎጂ እንለዋለን ማለት ነው እንግዲህ ሰች ካይንድ ኦፍ ቴክኖሎጂስ እንደዚህ አይነት ቴክኖሎጂዎች ክሬት የሚያደረጉት ዴስቲኒክት የሆነ ኤክስፔሪንስ ባይ መርጂንግ ፊዚካል ወርልድ ዲጂታል ንድ ስቲሙሌትድ ሪያሊቲ ነው እንግዲህ እነዚህ ቴክኖሎጂዎች ምንድን ነው ፊዚካል የሆነ ወርልድን ከዲጂታል ወደ የሆነ አለም ጋር መርጅ በማረግ በማቀላቀል አንድ በማምጣት ስቲሙሌትድ የሆን ሪያሊቲ እንዲፈጥርልናል ማለት ነው እንግዲህ ኦግመንትድ ሪያሊቲ ንድ ቨርል ሪያሊቲ ሁለት ፕሪንሲፕሎች ናቸው እዛት ኢመርሲቭ ቴክኖሎጂ ላይ ያሉ ሁለት የራሳቸው የሆነ ምንድነው ፕሪንሲፕል ሲሆኑ እነዚህ ቴክኖሎጂዎች መኒ ኦፌን ኳሊቲዎችን ሼር ያደርጋሉ የጋራ የሆኑ ሆኖ ብዙ የሆነ ኳሊቲዎችን ሼር ያደርጋሉ ነገር ግን የሚያለያያቸው አለ አንድ የሚያደርጋቸው ነገር አለ እንግዲህ ቴክኖሎጂዎቹ ሼር የሚያደርጉት መኒ ኦፍ ቴክኖሎጂ ነው ካልን ሀወቨር ቢሆንም ግን የአር ብሌንድስ ኮምፒውተር ጀነሬተር ኢንፎርሜሽን ወንቱ ዩዘር ኢንቫይሮንመንት ነው እንግዲህ በዚህ ቢሆንም ግን ሁለቱም የራሳቸው የሆነ ኳሊቲ ወይም ሼር የሚያደርጉት ነገር ቢሆንም ኤአር የምንለው ኮምፒውተር የሆነውን ጀነሬትድ ኢንፎርሜሽን ወይም መረጃ ዩዘር የሆነ ሪል ኢንቫይሮንመንት ላይ ነው የሚያመጣው ግን ቨርቹዋል ሪያሊቲ የምንለው ኮምፒውተር የሆነውን ጀነሬቲድ ኢንፎርሜሽን ቱ ፕሮቫይድ ፉል ሴንስ ኦፍ ኢመርሲቭ ነው የሚወስድልን ማለት ነው እንግዲህ ኤአር የምንለው በአለም ላይ እየኖርንባት ባለችዋ ምድር ላይ የሆነ ነገር በመጠቀም ኮምፒውተር ጀነሬትድ ኢማጂንግ የሆኑ ኢሜጆችን ይፈጥርልናል ከዴት ያደረግልናል ግን ቨርቹዋል ሪያሊቲ የምንለው ኢንፎርሜሽን ፕሮቫይድ ፉል ሴንስ ኦፍ ኢመርሲቭ ነው ማለት በቨርቹዋል ሪያሊቲ ጊዜ ሙሉ ለሙሉ ወደ ዛኛ ወደ አርቴፊሻል ሆነው ወደ ኮምፒውተር ወደ ፈጠረው አለም ውስጥ ዘልቀን የምንገባበት ነው እንግዲህ እንደ ኢንትሮዳክሽን ይህን ያህል ይበቃል እንግዲህ ኦቨርቪው ኦፍ አርቲፊሻል ኦቨርቪዮፍ አጉመንትድ ሪያሊቲ እና ቨርል ሪቲ ንድ ሚክስድ ሪያሊቲ ንስቲ ለማየት እንግዲህ በዚህ ላይ የመጀመሪያ የምናገኘው ኦግመንትድ ሪያሊቲ ነው እንግዲህ ዘፋንዳሜንታል ይዲ ኦፍ አጉመንትድ ሪያሊቲ ምን ይለናል ፋንዳሜንታል ስንል መሰረታዊ የሆነው የኦግመንትድ ሪያሊቲ ህግ ምን ይለናል ቱ ኮምባይን ሚክስ የቪ ኦፍ ሪል ኤንቫይሮንመንት ዊዝ አዲሽናል ቨርል ኮንተንት ዛቲስ ፕረዘንትድ ስሮ ኮምፒውተር ግራፊክስ ነው ይሄ አላማው ሪል የሆነው ኤንቫይሮንመንት ላይ ምንድነው ቨርችዋል የሆነ ኮንተንት በኮምፒውተር ግራፊክስ የተሰራ ቨርችዋል የሆነ ኮንተንት ጨምሮ ማየት አጉመንትድ ሪያሊቲ እንለዋለን ኦግመንትድ ሪያሊቲ ዩዘሮች ኦቨርላ ኮምፒተር ጀነሬትድ ኮንተንት ንቱ ሪልወርድድ ነው እንግዲህ ሪልወርድድ ላይ እየኖራቸው የሆነ ኮምፒተር የሆነ ጀነሬትድ ኢሜጅ ሌላ አድ ካረጋችሁ ያ ኦግመንትድ ሪያሊቲ እንለዋለን እንግዲህ ኦግመንትድ ሪያሊቲ በብዙ ነገሮች ያገለግልልናል በኋላ ላይ እናየዋለን አፕሊኬሽን ፌሪያ ኦፍ ኦግመንትድ ሪያሊቲ በተለያዩ መልኮች በትምህርት ቤቶች በሆስፒታሎች እንዲሁም በተለያዩ በኢንተርቴንመንት ሁሉ እንጠቀመዋለን ነገር ግን አሁን እንደ ምሳሌ የምንወስደው ነገር እንደ ኦግመንትድ ሪያሊቲ ላይ የምናለ ስናፕቻት አለ ብዙ ተማሪዎች በተለይ ሴት ተማሪዎች በጣም ስናፕቻትን የሚጠቀሙታሉ ወንዶችም አሁን በዚህ ሰዓት ስናፕቻትን መጠቀም ጀምረዋል ያ ምንድ ነው ኦግመንትድ ሪያሊቲ ነው ለምሳሌ ፎቶ እየተነሳችሁ በስናፕቻት አይታችሁ ከሆነ ላይ ኢሞጂ መጨመር ችላላችሁ አደለም የሆነ ጆ ሽንጆሮ ምናምን የውሻ ጆሮ ምናምን አርጋችሁ ፎቶ ስትነሱ ምንድ ነው ያ ኦግመንትድ ሪያሊቲ ነው ሪልወር ላይ ምንድ ነው ኮምፒውተር ጀነሬትድ የሆነ ነገር ሲጨምሩ ያምንለዋለን ኦግመንትድ ሪያሊቲ እንለዋለን እንግዲህ ኦግመንት ሪያሊቲ ኢንተግሬሽን ፍ ዲጂታል የሆነውን ኢንፎርሜሽን ዲጂታል መረጃዎችን ወደ ዩዘር ኤንቫይሮንመንቲን ሪል ታይም መጨመር ነው ማለት ነው እንግዲህ አንድ ሰው መኪና እየነዳ ያን ኦግመንት ሪያሊቲ የሚጠቀም ከሆነ ምን ያሳይል ማለት ነው ከጎን በኩል ላይ ሪል የሆነው አካባቢው ላይ ምን አይነት ነገር አለ የሚለውን ነገር እንዲገነዘብ ያስችለዋል ለምሳሌ በምን ያክል ፍጥነት እየሄደ ነው አካባቢው ላይ ምን አይነት እንቅስቃሴዎች አሉት ቤቱ ጋር መሄድ አለበት የሚለውን ነገር ሲያሳየው ያ ነገር ኦግመንትድ ሪያሊቲ እንለዋለን በተጨማሪ ኦግመንትድ ሪያሊቲ ዩዘር ሲ ኢንተራክቲ ዘሪል ወርልድ ሄል ዲጂታል ኮንተንት ኢስ አድድ ነው እንግዲህ እዚህ ምስሉ ላይ እንደምታዩት ምን አለ የሆነ ሰው ከፊት የመጣ ነው መኪኖች አሉ ምናምን ነገር ግን የሆነ ሰው በስልኩን በመጠቀም በኦግመንትድ ሪያሊቲ የሆነ አኒሜሽን ሲንቀሳቀስ እያየ ነው ማለት ነው ሪል ላይ የሌለ ነገር ምን ማድረግ ነው ክሬት ማድረግ ነው ዋና አላማው ማለት ነው አይ ቲንክ የገባችሁ ይመስለኛል እንግዲህ ባዩዚንግ ኤአር በኦግመንትድ ሪያሊቲ በመጠቀም ኢንፎርሜሽን አበወዘ አካባቢያችን ላይ ያለውን መረጃ ምን ማድረግ እንችላለን ኢንተራክቲቭ ዊዝ ዲጂታል ዩዜብል እናደረገዋለን ማለት ነው እንግዲህ እዚህኛው ምስል ላይ ደግሞ ያስቀመቁላችሁ እንደምታየው ሳይክል አለ ማለት ነው ይሄ በሳይክል የሚሄድ ሰውዬ ምን ይታየዋል ማለት ነው ኦግመንትድ ሪያሊቲ የሆነ ነገር በመጠቀም እንግዲህ ኦግመንትድ ሪያሊቲ በሶስት አይነት መንገድ በኋላ ላይ ነግራቸዋለው እንትን አርክቴክቸር ኦፍ ኤአር ሲስተም ላይ ምን አለ ኢንፎርሜሽን ትራከር አለ ፕሮሰሲንግ ዩኒት እና ቪዥዋል ዩኒት አለ እና በቪዥዋል ዩኒት አማካኝነት ምንድነው ክሎዝድ በሆነ ሳይሆን ኦፕን በሆነ ኦፒቲክስ ቪው በሚባለው ማለት ነው እንግዲህ በኋላ ላይ እናጋግራል በዛ አማካኝነት ምንድነው አካባቢው ላይ ያለውን ኢንፎርሜሽን እያገኘ ነው በየቱ ጋር መሄድ እንዳለበት ዘ ሪል ዳይሬክሽን ኦፍ ዘ ሮድ ነው ነው ማለት ነው እንግዲህ ኦቨርቪው ኦፍ ቨርቹዋል ሪያሊቲ እናያለን ማለት ነው እስቲ ቨርቹዋል ሪያሊቲ ምንድን ነው የሚለውን ደግሞ እናያለን ዲፈረንሱ በደንብ ስለምናየው አብራችን ቆዩ እንግዲህ ቨርቹዋል ሪያሊቲ የምንለው ፉሊሊ ኢመርሲቭ በሆነ ነገር ነው ሙሉ ለሙሉ ወደ አንድ ቨርቹዋል ግራፊክስ ወደሆነ በኮምፒውተር ጀነሬትድ ወተደረገ አለም ውስጥ ዘልቀን የምንገባበት ቨርቹዋል ሪያሊቲ እንለዋለን እንግዲህ ሄልት ትሪክስ ዩር ሴንስ ኦፍ ኢንቱ ቲንኪንግ ዩ አር ወር ወርልድ አፓርት ፍሮም ዘሪል ወርልድ ነው እንግዲህ ቨርቹዋል ሪያሊቲ የምንለው ትሪክ ነው ማለት የሆነ ያንናውን ቨርቹዋል ሪያሊቲን በተለያየ መንገድ ልንጠቀመው እንችላለን በተለያዩ ዲቫይሶች አማካኝነት ያንን ቨርቹዋል ሪያሊቲ የምንለውን ነገር መጠቀም እንችላለን ግን ቨርቹዋል ማለት ሄድሴት ያሉ ኮምፒውተር ጋር አገናኝተ እንዲሆነ ሪል የሆነውን ኢንቫይሮንመንት ሪያሊስቲክ ሳውንድ በመጨመር የሆነ እውነተኛ ምዕናባዊ አሁን ባለፉት ዘመናት ድራጎን አለ ይባላል ድራጎን ያባረር እንደሆነ እንዲሰማኑሉ አርገ ማለት ነው ምናባዊ አለም ኢማጂኔሽን አለም መፍጠር ነው ከእንግዲህ ይህን ነገር ስንጠቀም የሆነ ቨርችዋል ስንጠቀም ምን እንጠቀማለን? መሳሪያዎች እንጠቀማለን በቨርቹዋል ሪያሊቲ ጊዜ የምንጠቀማቸው የተለያዩ አይነት መሳሪያዎች አሉ ከነዛም ውስጥ ለምሳሌ ቴዘር ሄድሴቶችን ስታንዳልዮን ሄድሴት እና ስማርትፎን ሄድሴቶችን ተጠቅመን የሆነ አለም ውስጥ ፉሊሊ ኢመርሲቭ ማድረግ ነው ማለት ነው እንግዲህ እዚህ ጋር መጻፋችሁ ማየት ትችላላችሁ መጻፋችሁ ላይ እያለ ይመስለኛል አይቲንክ አዛ ላይ ያነበብኩት ችቲሲ ቫይቭ ኦክተለስ ሪፍት ወይም ማንፋክቸር ድ ፌስቡክ ካምፓኒ ተደረገው ማለት ነው እነሱ ነገሮች እነዚህ ምስሉ ላይ ማሳያችሁ እነዚህ ምስሎች ማለት ነው ይሄ ጉግል ቻት ቦርድ ጉግል ካርቦርድ ምንለው አለ ወይም ጊርቪአር ምንለው በሳምሰንግ የተመረተው ይሄኛው ደግሞ በሳምሰንግ ነው ሳም ኦፍ ዘ ቪአር ዲቫይሶች ናቸው እነዚህ ዲቫይሶች የሚሰሩት በምንድን ነው በገመድ እና ያለ ገመድ ነው አሁን የመጀመሪያው ቴዘር ሄድ ሴት የምንለው በገመድ ኬብል ከኮምፒውተር ጋር የሚገናኝ ሲሆን የቨርቹዋል ራሪቱን ኤክስፔሪንስ ወ ኢማጂኔሽን ወርልድ ከፒሲ ወደኛ የሚተላለፈው በገመዱ በኩል ነው ለምሳሌ ደግሞ ለዚህ ቴዘር ሄድሴት ምሳሌ የሚሆኖች ችቲሲ ቫይቭ አለ ኦክትራል ሪፍት አለ ኦክ-ኦክላል ሪፍት አለ ሁለተኛ ደግሞ ስታንዳርድሆን ሄድሴት የምንለው በራሳቸው ያለ ኬብል እንጠቀማቸው የምንችሉ ሄድሴቶች ሲሆኑ እነዚህ ጥሩ ምሳሌያቸው ምንድነው ወጪ ቆጣቢ ናቸው ፎር ኤዲኬሽን ፐርፐዝ የምንጠቀምባቸው ሆኖ በተጨማሪም ደግሞ ምቾትና ፍሪደ ሙቭመንትን የሚሰጡ ግላስ ናቸው አይናችን ላይ ካደረግነው ነው ወዳ እንደ ቴዘርድ ኬብሉ ከፒሲዩ ጋር ተነቀላል ተነቀለ ምናምን አያሳስብም ቴዘርድ ግን ከፒሲዩ ጋር ከተነቀለ ከተነቀለ ወይንም ከኮምፒውተራችን ጋር ከተነቀለ ይችላል ለዚህ ጥሩ ምሳሌ ሳምሰንግ ጂር እና ኦክለስ ኩዊስት የምንለው ነው ሶስተኛው ደግሞ ስማርትፎን ሄድሴት የምንለው ሲሆን ይህ ደግሞ በእጃችን ላይ የሚገኙ እነዚህ ስማርት ስልኮችን ሄድሴቶች ጋር አገናኝተን ቪአር ኤክስፔሪንስ ማግኘት የምንችልበት ነው እንግዲህ በተለያየ አይነት አማራጭ ቪአር ኤክስፔሪንስ ማግኘት እንችላለን አሁን እዚህ በምስሉ ላይ የምታያት ሴትዮ የተጠቀመችው ምንድን ነው ሄድ ሄድሴት ሲሆን ያለ ኬብል እንጠቀምባቸው ናቸው ማለት ነው ወይም ስማርትፎን ሄድሴትን ሊሆን ይችላል ይተጠቀመች ያለችው ምክንያቱም እዚ ጋር ታብሌት ወይንም ስልክ ሊሆን ይችላል ከፊት ለፊት በዛ መንገድ በመጠቀም ፉልሊ ኢመርሲቭ የሆነ ኢማጂኔሽን ማግኘት እንችላለን ማለት ነው እንግዲህ ሌላው ሚክስድ ሪያሊቲ ምንድን ነው የሚለውን ነገር እንመልከት ሚክስድ ሪያሊቲ ማለት ከስሙ እንደምትረዱት ሁለት ነገሮችን ሚክስ አርጎ የያዘ ነገር ሚክስድ ሪያሊቲ እንለዋለን ማለት ነው እንግዲህ በርል ሪቲ እና ሪያሊቲዎችን ሁለቱን ነገሮች አንድ ጋር አርጎ የያዘ ነገር ምን ሚክስድ ሪያሊቲ እንለዋለን ማለት ነው ይሄ ሚክስድ ሪያሊቲ ምንድነው ብለን ስናይ ሚክስድ ሪያሊቲ ኢመርጂንግ ሪል ን ቨርቹዋል ኢንቫይሮንመንት አሁን ምዕናባዊ አለሙን እና የምንለውን አለም ሪል የሆነውን አለማችንን ሁለቱን አንድ ጋር ምን ያደርግናል ሚክስድ አድርጎ የሚይዝ እና ኢንቫይሮንመንቱን ቪዥዋላይዜሽን ሆር ፊዚካል ኤንድ ዲጂታል ኦብጀክት ኮኤግዚስት ነው ማለት ፊዚካል የሆነው እዚ ምናየው ነገር በእውነታው ዓለም ላይ ያለ ነገር እና ዲጂታል የሆነው ኦብጀክት ምንድነው ሁለቱንም ነገር አንድ አድርጎ የሚይዝልን ነው ማለት ነው በሪል ታይም እውነት የሆነውን አለም እና ቨርቹዋል የሆነውን ግራፊካል ኮንቴንት በኮምፒውተር የተፈጠረውን አለም ሁለቱን ማየት እንችላለን እንግዲህ ኦልሶ ሪፈር የሚደረገው ሃይብሪድ ሪያሊቲ ነው ብዙ ጊዜ ፈተና ላይ ዊቻን ዘፎሎሚስ ሃይብሪድ ሪያሊቲ ብሎም ያመጡታል የተለያዩ የባህር ዳር የጎንደር አካባቢ ፈተናዎች ላይ በተደጋጋሚ የሚወጣው እንደም ይሄኛው ሚክስድ ሪያሊቲ ነው የሶስቱን ዲፈረንስ እንግዲህ በደንብ ማየት አለብን እና ያዋማለን ማለት ነው እንግዲህ ሚክስድ ሪያሊቲን እዚህ ጋር በምስሉ ላይ እንደምታዩት ምንድን ነው ለጤና ፐርፐዝ እየተጠቀሙት ነው በኋላ ላይ አፕሊኬሽን ኦፍ ቨርል ሪያሊቲ ወይም ኦግመንት ሪያሊቲ ምናምን ስናይ በኋላ እንዴት እንደሚጠቀሙት በደንብ አብራራላቸዋለሁ እዚህ ጋር እንደምታዩት ምንድን ነው እየተጠቀሙት ያሉት እዚህ አለሙ ላይ ያለው ላይ የሆነ ነገር ኤንቫይሮመንቱ ላይ የሆነ ነገር ክሬት አድርገው ከእውነተኛው አለም ሳይወጡ የእውነተኛውን አለም እያዩ በተጨማሪ አዲሽናል የሆነ ምንድን ነው ቨርል ኮንተንት ሲያዩ ያ ሚክስድ ሪያሊቲ እንለዋለን እንግዲህ ዶክተሮች እንደምታዩት እዚህ ጋር የተጠቀሙ ነው ማለት ነው እንግዲህ ኦቨርቪ ኦፍ ሚክስድ ሪያሊቲ ይሄን ይመስላል በደንብ እንድትረዱት ያክል ነው ቨርችዋል የሆነ ሪያሊቲ ጨምሮበት በአለሙ ላይ የሚያሳይ ነው እንግዲህ የቨርቹዋል ሪያሊቲ አለ ኦግመንትድ ሪያሊቲ እና ሚክስድ ሪያሊቲ ምንድነው ዲፈረንሳቸው የሚለው ማየት አለብን እንግዲህ ቨርችዋል ሪያሊቲ የምንለው ነው ፉሊሊ አርቲፊሻል የሆነ ኤንቫይሮንመንት ነው መቶ በመቶ ሀንድረድ ፐርሰንት አርቲፊሻል የሆነ ኤንቫይሮንመንት ሲሆን ፉሊሊ ኢመርሲ ቨርቹዋል ኤንቫይሮንመንት ነው ሙሉ ለሙሉ ደግሞ ወደዛ ኤንቫይሮንመንት ኢመርስ የምናደረግበት ወይም የምንሰምጥበት ምን እንለዋለን ቨርችዋል ሪያሊቲ እንለዋለን ማለት ነው ሪያሊቲ ደግሞ ምንድን ነው ቨርቹዋል ኦብጀክቱ ኦቨርሌትድ ን ሪል ወርልድ ኤንቫይሮንመንት ነው ቨርቹዋል የሆነ ኤንቫይሮንመንቱ በእውነተኛው ዓለም ላይ ጨምረን ስናይ ምን እንለዋለን ይህኛው ደግሞ ኦግመንትድ ሪያሊቲ ነው ዘሪል ወርልድ ኢንሃንስድ ነው የሚሆነው ዲጂታል ኦብጀክት ይጨመርበት እና እውነተኛው ዓለማችን እየኖርንበት ያለው ዓለማችን ተሻሽሎ ሲቀርብልን ኦግመንትድ ሪያሊቲ ነው ሚክስድ ሪያሊቲ ደግሞ ኤንቫይሮንመንት ኮምባይዱ ዘሪል ነው ኦግመንትድ ሚክስድ ብዙ ጊዜ ይመሳሰላሉ እንግዲህ ግን ይለያያሉ ማለት ነው በሚክስድ ሪያሊቲ ጊዜ ማሻሻል እንችላለን የተሻለን ነገር መፍጠር እንችላለን በራሳችን ፍላጎት ኢንተራክት የምናደርገው ቦዝሪ ሊሆነውን እና አርቲፊሻል የሆነውን ቨርቹዋል ኮንተንት ነው ማለት ነው ወይም ቨርቹዋል ኤንቫይሮንመንት ነው እንግዲህ አይ እዚህ ጋር በደንብ የገባችሁ ይመስለኛል ምናልባት ካልገባችሁ ከታች የማስቀምጥላችሁ ጽሁፍ ስላለ ርጋ ብላችሁ አንብቡት ያልገባችሁን ጥያቄ ደግሞ እኔም ብጠይቁኝ ኮሜንት አስተያየት መስጫ ላይ መጠየቅ ትችላላችሁ ዛሬ ሞርን መነጋገር እንችላለን ማለት ነው እንግዲህ በአጭሩ ቨርችዋል ሪያሊቲ የምንለው ወደ ሌላ ዓለም የሚወስደን ፉል ኢመርሲቭ የሆነ ቴክኖሎጂ ወይም ሌላ አለም ውስጥ ወደ እንደሆናችሁ የሚያሳስባችሁ ነገር ሌላ ዓለም ውስጥ እንደገባችሁ ከተሰማችሁ ያ ቨርቹዋል ሪያሊቲ እንለዋለን እንግዲህ ያህን ፎቶ ላይ ሄድ ሴት አለ ወይም ሌላ እንደገባች በመጠቀም ስትጠቀሙት ወደ ሌላ አለም እንደገባችሁ ያደርጋቸኋል ከኮምፒውተር ጋር የተገናኙ ሴት ካደረጋችሁ በኋላ የምታዩትና የምሰሙን ነገር በኮምፒውተር የተከፈተውን ነው ለምሳሌ በስልካችሁ ወይም በኮምፒውተራችሁ የምትጫወቱን የመኪና ጊዜ በቪአር ቢሆን መኪናው ለራሳቸው እየነዳችሁ ነው የሚመስላችሁ ስትጋጩ ምናምን ድንጋጤው የእውነትና ይሰማችኋል ማለት ነው በቃ የሆነ በእውነተኛው አለም የተጋጫችሁ ይመስላቸዋል በቨርቹዋል ሪያሊቲ ጊዜ አውሮፒና ስታበሩ ናም ልክ እንደዛ ነው መስለ የሚሰማችው እንግዲህ ቨርቹዋል ሪያሊቲ ኦልሶ ኮምፒውተር ስቲሙሌትድ ሪያሊቲ ስለሆነ ያሉትን ከኮምፒውተር ጋር አገናኝተው እውን የሆነ ኤንቫይሮንመንት እንደሚፈጥርላችሁ መረዳት አለባችሁ ማለት ነው እንግዲህ ይሄኛውን ካየን አርክቴክቸር ኦፍ ኤአር ሲስተም እንመለከታለን እንግዲህ አይን እዚህ ድረስ ከቆያችሁ ቪዲዮ ተመችቷችኋል ሰብስክራይብ ማድረግ እንዳትረሱ ሰብስክራይብ ላይክ ይህ ቪዲዮ ለብዙ ተማሪዎች ዩቲብ አልጎሪዝም እንዲያዳርስልን ምን ታደረጉልናላችሁ መሰላችሁ መጀመሪያ ላይክ አድርጉልን ከዛ ኮሜንት ላይ ማንኛውም ማስተያየት ብጽፉ ቪዲዮ ሞር ለሌሎች ተማሪዎች እንዲዳረሽ ወይም ሰርች ሲደረግም ከላይ እንዲመጣልን የሚያስችለው ነገር ይሄ አልጎሪዝም ስለሆነ ፕሊዝ ሰብስክራይብ ና ላይክ ማድረግ እንዳትረሱ እንግዲህ አርክቴክቸር ኦፍ ኤአር ሲስተም ኤአር ሲስተም የራሱ የሆነ አርክቴክቸር አለው እንግዲህ ዘፈርስት አርጉመንት ሪያሊቲ ሲስተም የአር ዌር ዩዣሊ ዲዛይን ደግሞ ቤዚስ ስሪ ሜን ብሎኮች ሲሆን እነዚህን ሶስት ነገሮች በመጠቀም አርቲፊሻል ኤአር ሲስተም አርጉመንት ሪያሊቲን ምን ማድረግ እንችላለን ማለት ነው ክሬት ማድረግ እንችላለን የመጀመሪያው ኢንፍራስትራክቸራል ትራክተር ዩኒት ሲሆን ሁለተኛው ፕሮሰሲንግ ዩኒት ሶስተኛው ቪዥዋል ዩኒት የሚባሉትን ሶስቱን ነገሮች ኢንፍራስትራክቸራል ትራክተር ዩኒት ፕሮሰሲንግ ዩኒት እና ቪዥዋል ዩኒትን በመጠቀም አርኪቴክቸር ኦፍ የአር ሲስተምን ቢውልድ ማድረግ እንችላለን ማለት ነው እንግዲህ ሶስቱ ነገሮች እንመልከት ዘ ኢንፍራስትራክቸራል ትራክተር ዩኒት ሪስፖንሲብል የሚሆነው ኮሌክቲንግ ዳታ ፍሮም ዘሪል ዛምቱ ፕሮሰሲንግ ዩኒት ነው ኢንፍራስትራክቸራል ትራከር ዩኒት የምንለው ነገር ከአካባቢያችን ወይም ከሪል ላይ መረጃዎችን በመሰብሰብ ወደ እውነተኛው ዓለም ሴንድ የሚያደረግልን ወደ ፕሮሰሲንግ ዩኒቱ ሴንድ የሚያደረግልን ከዛ ፕሮሰሲንግ ዩኒቱ ደግሞ ቨርቹዋል ኮንተንቱን ከሪል ኮንተንቱ ጋር በመደባለቅ ቪዲዮ አውቶቡት ሞዴሉን በቪዥዋል ዩኒት አማካኝነት ያቀርባል እንግዲህ በደረጃ ነው ማለት መጀመሪያ ኢንፍራስትራክቸራል ትራክር አለ ያን ነገር የምናይበት ኢንፍራስትራክቸር አለ ከዛ ያ ምን ያደርግናል ቨርቹዋል የሆነው ኮንተንት ወደ ቪዲዮ ፕሮሰሲንግ ዩኒት ይሰጠናል ያ ፕሮሰሲንግ ዩኒት ደግሞ ቪዲዮ ኢን እና ወደ ቪዥዋል ዩኒቱ ይልክልናል ማለት ነው እንግዲህ ሳም ዲዛይን ቱ ቪዲዮ ኢን አለ አኳሪንግ ዩዚንግ ኢንፍራስትራክቸራል ትራክር ዩኒት እነዚህ ዲዛይን የተደረጉት ቪዲዮ ኢም አኳሪንግ ሪኩር ሜቶዶች በኢንፍራስትራክቸር ትራክር ዩኒት ስለተገጠሙ ያ የተገጠመው ወደ ፕሮሰሲንግ ገብቶ ወደ ቪዥዋል ዩኒት ይመጣልናል እንግዲህ ዘቪዥዋል ዩኒት ካምቢድ ክላሲፋይድ የሚደረገው በሁለት መንገድ ነው እንግዲህ ቱ ታይፕ ኦፍ ሲስተም ነው ዲፔንድ ን ዘፎ ሁለተኛው ሊንግ ቴክኖሎጂ ነው አንደኛው ቪዲዮ ሲኢን እና ኦፕቲክ ሲስሮ ነው ማለት ነው ቪዲዮ ሲስሮ የምንለው ሄድማውንት ዲስፕላይ ይጠቀማል ሄድማውንት ዲስፕላይ የምንለው ይሄ በምስሉ ላይ የምታዩትን ነገር እየተጠቀመ ምን ያደርጋል ቪዲዮ ሚክሲንግ ዲስፕላይ ትግ መርጅድ የሚጆን ክሎዝድ ቪው ነው አይናችን ሌላ ሪል ወርልድን ሳያይ ኤንቫይሮንመንታችንን ሳያይ ሙሉ ለሙሉ ኮምፕሊትሊ ኢመርሲቭ በሆነ መንገድ መረጃዎችን ለኛ ይሰጣል ኦፕቲካል ሲስሮ ደግሞ የምንለው ኤችኤምዲ የምንለው ወይንም ይሄንን ሄድማውንት ዲስፕሌዎችን በመጠቀም ነገር ግን ሪል የሆነውን ኤንቫይሮንመንትም እያየር ሁለቱንም ኦፕቲካል መርጅ በሆነ መንገድ ቪውን ኦፕን ቪው ችኤምዲን በመጠቀም ያሳየናል እንግዲህ ኢንፍራስትራክቸራል ትራኪር በዚህ ዩኒት ላይ ምንድን የተረዳ ነው አርክቴክቸር ኤአር ሲስተም ሶስት ነገሮችን ይዘላልን የመጀመሪያው ኢንፍራስትራክቸር ትራከር ዩኒት ሁለተኛ ፕሮሰሲንግ ዩኒት እና ቪዥዋል ዩኒት በኢንፍራስትራክቸራል ትራከር ዩኒት መረጃዎች ወደኛ ይገባሉ ያ የገቡት ወደ ምን ይሄዳሉ ወደ ፕሮሰሲንግ ዩኒት ከገቡ ወዳ ዩኒት አማካኝነት ወደ ቪዥዋል ዩኒት ይሄዳሉ ወደ ቪዥዋል ዩኒት ሲገቡ ደግሞ ቪዲዮ ሲስሮ እና በሁለቱ በቪዲዮ ሲስሮ እና ኦፕቲክ ሲስሮ አማካኝነት መረጃዎች ይመጣሉ ቪዲዮ ሲስሮ ምን ያደርግልናል ላልኳችሁ ክሊዮስ ዲቪ ይሰጠናል ኦፕቲክ ሲስሮ ደግሞ ምን ይሰጠናል ኦፕን ቪዩ ኤች ይሰጠናል እንግዲህ ሄድ ማውንት ዲስፕላይ የሚባለው ነገር ምንድን ነው የሚለውን ነገር እስቲ ሰፋ አርገ እንመልከት እንግዲህ ኤችኤምዲ ሄድ ሄድሞንት ዲስፕላይ የምንለው ኤአር ኢኩፕመንት ሲሆን በአርጉመንት ሪያሊቲ ያለ ኢኩፕመንት ሲሆን ወርን ሄድ ኦፍ አፓርት ኦፍ ሄልሜት ነው ልክ እንደ ሄልሜት ጭንቅላታችን ላይ አጥልቀን ስሞል የሆነ ዲስፕላይ ኦፕቲክ ፍሮንት ኦፍ ዋን ነው ሞኖኩላር ወይ ሊሆን ይችላል ወይንም ባይኖኩላር ሞኖኩላር ስንል በአንድ አይናችን ብቻ ሊሆን ይችላል ወይም በሁለት አይናችን የሆነ ምን ያደረግልናል ኢሜጆችን ክሬት ያደረግልናል ማለት ነው እንግዲህ ካልተሳሳኩ አሁን እንደውም አፕል ፕሮ ቪዥን መጥቷል ች ኤምዲ እንደውም ትናንትን አካባቢ ነው የመጣውን ጉግል ላይ ሰርች አርጋቸው ብታዩት በጣም የሚገርም ነገር ነው የተፈጠረው ምንድነው ዋጋው ራሱ 3500 በኢትዮጵያ ብታሰሉት ወደ 350 ሺ ብር የሚወጣ ሲሆን ይሄ ነገር ፐርፐዙ በጣም አላማው ምንድነው አርቲፊሻል የሆነ ቪው መስጠት ነው ስለ አካባቢያችን ስለ ኤንቫይሮንመንታችን ተጨማሪ መረጃ የሚሰጠ ነው እንደ ሄድ ማውንት ዲስፕላይ አጥልቀ ነው የምንንቀሳቀሰው ነው እንግዲህ ይሄ ታይፒካል ፍች ኤምዲ ምንድን ነው ቱ ስሞል አንደኛው ሌንስ ሲሆን ሁለተኛው ሰሚ ትራንስፓረንት ነው ሰሚ ትራንስፓረንት ሚረር ኢምበድድ አድርጎ ከአይ ግላሶች ጋር ምንድን ነው ወይም ተርምዶ ዳታ ግላሶች ጋር በመጠቀም ኤድቫይዘር ወር ሄልሜት ነው ማለት ነው ማይቻ ወይንም ሄልሜት ነገር ነው በቃ ይሄ ነገር ምንድን ነው ልክ እንደ በመነጽሮች አማካኝነት ሊሆን ይችላል ወይንም እንደ ሄድማውንት ዲቫይሱ ራሱ እንደ ሄልሜት ተጠልቆ ወደ ጭንቅላታችን ላይ አካባቢያችን ላይ ያለውን ነገር የሚያሳየን ነገር ሄድማውንት ዲስፕሌይ እንለዋለን እንግዲህ

እንግዲህ ሞስት ኤች ኤምዲ ዲቫይሶች የምንላቸው አብዛኞቹ ሄድሞንት ዲስፕሌዎች ምንድናቸው ዲስፕሌ የሚያደርጉት ኦነ ኮምፒውተር ጀነሬትድ ኢሜጆችን ወይንም በኮምፒውተር ጀነሬትድ የተደረጉ ኢሜጆችን ሲሆን ሳምታይምስ ሪፈርድ የሚደረጉት ቨርቹዋል ኢሜጅ ተብለው ነው ማለት ነው እነዚህ ነገሮች ይችን ፈተና ላይ ብዙ ጊዜ ትርፎች ላይ ይቻሳለሁ እንግዲህ ሳም ች ኤምዲ ወይም እንደዚህ አይነት ዲቫይሶች ሄድሞንት ዲስፕሌዎች ምንድናቸው አሉ ኮምፒተር ግራፊካል ኮምፒተር ግራፊካል ኢሜጅ ሲጂ የምንለውን ነገር ቱቢ ሱፐር ኢምፖዝድ የሚያደርጉት በሪል ወርልድ ቪው ነው ዛቲ ሳምታይምስ ሪፈርዳንስ አርጉመንት ሪያሊቲ ኦር ሚክስድ ሪያሊቲ ብለን እንጠራቸዋለን እነዚህ ች ሚዲዎች ምንድን ናቸው አንዳንድ ጊዜ እንደ ኦጉመንት ሪያሊቲ ወይንም ሚክስድ ሪያሊቲ ይባላሉ ለምንድን ነው ቨርቹዋል ሪያሊቲ ያላል ነው እነዚህ ሄድሞንት ዲስፕሌይ ና ጥልቀን ብዙ ጊዜ የምንጠቀማቸው ነገሮች ወይ ቦዝ ቦዝ ኦግመንት ሪያሊቲ እና ቨርቹዋል ሪያሊቲ ወይንም በአጠቃላይ ሚክስድ ሪያሊቲ ሊሆን ይችላል ወይንም ኦግመንትድ ሪያሊቲ ሊሆን ይችላል ኦግመንትድ ሪያሊቲ ቅድም እየ እንዳልኳችሁ ምንድን ነው ወደ ሆነ ዓለም ውስጥ ዘልቀን የምንገባበት ሆኖ ነገር ግን ሪል ወርልዱንም በዛው ልክ ላይ ሪል ወርልዳችንን አሻሽለን ኢንሃንስ አርገን የምናቀርብበት መንገድ ነው ይህንን እንዳልኳቸው ነው እንግዲህ እዚህ ጋር ምንድነው መያዝ ያለባቸው ሪልወርልሪል ወርልድ ኢንቫይሮንመንቱ ከኮምፒውተር ጀነሬትድ ኢሜጅ ሲጂአይ ጋር ኮምባይን ከሆነ ወዳ ከአንቢደን ፕሮጀክት ዩዚንግ በሲጂአይ ወይም ኮምፒተር ጀነሬትድ ኢሜጁ በፓርሻሪ ሪፍሌክቲቭ አርጎ በሚረር እንደመስታወት በራሳችን ላይ ሪል ወርልዱን ያሳየናል ይሆናል ማለት ነው ዘሜትድ ኮልድ ምን ይባላል ኦፕቲክ ሲስሮ ንለዋል ይህ ነገር ነው ኦፕቲክ ሲስሮ ምንለው ማለትም ኦፕን ቪው የሚሰጠን ቪው ማለት ነው እዛ አለማችን ላይ የሚታየው ነገር ሪፍሌክት አድርጎ ያንን አለም ሳንለቅ የሚያሳየን ነገር ነው እንግዲህ ኮምባይኒንግ ሪልወርልድ ቪው ዊዝ ኮምፒውተር ግራፊካል ኮምፒተር ግራፊካል ኢሜጅ ጋር ምን ኮምባይን ካደረግ ነው ወዳ ሪል ትክክለኛ ዓለማችንን ኤሌክትሮኒካሊ አክሴፕቲንግ ቪዲዮ ፍሮም ካሜራ ሚክሲንግ ኤሌክትሮኒካሊ ዊዝ ነው ማለት ነው እንግዲህ ቪዲዮ ካሜራዎችን በመጠቀም እዚህ በሄድሞንት ዲስፕላይ ላይ በተገጠሙት ምንድነው ሚክሲንግ አድርጎ ከኤሌክትሮኒክስ ጎች ጋር ያንን ነገር ጀነሬት አድርጎ ይሰጠናል እንግዲህ ኤችኤምዲ ዲቫይስ መን ዩዝስ አሉት ይሄ ነገር ብዙ ጠቀሜታዎች አሉት እንግዲህ ይሄ ኤአር ሲስተም አሁን በአለማችን ላይ በጣም ለብዙ ነገሮች እየጠቀመ ካለ ሲሆን ለምሳሌ በጌሚንግ ኢንዱስትሪሽ ላይ ጌም ስንጫወት ብዙ ጊዜ እነዚህ ነገሮች ይጠቀማሉ ሰዎች ማለት ነው አቪሽን ሰርቪስ ላይ አሁን ለምሳሌ አሮፒናል የሚነዳ ሰው ማለት ነው ኤሮፕላን የሚነዳ ሰው ምንድነው የሚጠቀመው ለመጀመሪያ ጊዜ ትሬኒንግ በሚወስድበት ጊዜ ይሄንን ችኤምዲ ዲቫይስ በመጠቀም ሪልወርድ ኢንቫይሮንመንቱ ጋር ይጠቀማል ለምንድን ነገር የሚጠቀመው አስቡት አንድ ፕሮፌሽናል እየተለማመደ አሮፒናል ለመንዳት ወይም ሄሊኮፕተር ለመንዳት እየተለማመደ በትክክለኛው ኦብጀክት ሊጠቀም ቢል ቢከሳከስ አደጋ ይደርስበታል ከዚ ይልግን እነዚህ ቨርቹዋል ሪያሊቲ የሆኑ ኮንተንቶችን በመጠቀም ምን ማድረግ ይችላል በኤች አማካኝነት ትሬኒንግ ማድረግ ይችላል እንግዲህ ኢንጂነሪንግ ላይ ይሄ ነገር ይጠቀማሉ ሜዲስ ላይ ይጠቀማሉ እያንዳንዱ ነገር በሰፊው ያለን ቪዲዮ ላይክ ያላረጋችሁ አሁን ላይክ ማድረግ ትችላላችሁ እንግዲህ ኤች ኤም ዲቫይስ የምንለው ሄድሞንት ዲቫይስ የምንለው ላክ ኦፍ ሴቨራል አስፔክት ችግሮች አሉበት ለምሳሌ ኤርጎኖሚክስ አለ ኤርጎኖሚክስ ስንል ከቦታ ወይም ከምቾት አንጻር ነው ሁለተኛው ሃይፕራይስ አለ ዋጋቸው በጣም ውድ ነው እንዳልኳቸው አፕል ፕሮ ዎች የምንለው አሁን በዚህ ሰዓት የመጣው ፕሮቪዥን ዎች የምንለው አዲስ የመጣው ማሽን አጠቃላይ ቦሃጋው ምን ያክል ነው 350 ሺህ ብር ነው ነው። ይህ ማለት በጣም ውድ ናቸው ሳምታይምስ አንዳንዶቹ በጣም የሆነ ፕሮፌሽናሎች እንጠቅም ካል በጣም ውድ ናቸው ዋጋቸው ውድ ነው ለቦታ ኤርጎኖሚክስ ይፈልጋሉ ለምሳሌ እነዚህ ቨርቹዋል የሆኑ ኮንተንቶች ከኮምፒውተራችን የምናስቀምጥበት በኋላ ይህን ስንጠቀም አደጋ እንዳይደርስብን የራሱ የሆነ ኤንቫይሮመንት ያስፈልገ ራቲቪ ሎ ሞቢሊቲ ናቸው በቀላሉ ከቦታ ቦታ ማንቀሳቀስ በጣም ከባድ ናቸው ምክንያቱም ከኮምፒውተር ጋር የተገናኙ ከተለያዩ ሶፍትዌሮች ጋር የተገናኙ ስለሆኑ ከቦታ ቦታ ማንቀስ ከባድ ነው ይህም የሚሆንበት በሳይዛቸውእና በኮኔክቲቪቲቸው አንደኛ ሳይዛቸው በጣም ትልቅ ነው ሁለተኛ ደግሞ ኮኔክት የሆኑ ነገሮች ስለሆኑ ከኮምፒውተር ጋር ከቦታ ቦታ ለመንቀሳቀስ አስቸጋሪ ያደርጉብናል ማለት ነው በተጨማሪ ፕሮብሌም ኢንቮልቭ የሚያደርገው በኤችኤምዲ ላይ ያሉት ሄርሞንት ዲስፕ ላይ ላይ የሚያጋጥመን ችግር ምንድ ነው ኢንተራክሽን ዊ ሪል ኤንቫይሮንመንት ጋር በኢንተራክት በምናደረግበት ጊዜ በምንንቀሳቀስበት ጊዜ ኢንተራክቲቭ ዞን መፍጠር ነው ቨርል ኢንተራክቲቭ ዞን ዩዘር ነው ሜኪንግ ኮሌክሽን ዊዝ ዚስ ዞንስ ዱቱ ዘ ዲፊካል ኢንተራክት ዊ መልቲፕል ፖንት ኦፍ ኢንዲፈረንት ዴፕስ ነው ማለት ያንን ነገር አጥልቀን በምንንቀሳቀስበት ጊዜ አሁን ለምሳሌ ን ሄድሞንት ዲስፕ ላይ አጥልቃችሁ በምትንቀሳቀሱበት ጊዜ ከሁለቱም ጋር በተመሳሳይ ጊዜ ኢንተራክት ማድረግ አንዳንድ ጊዜ ከባድ ሊሆንብን ይችላል እንግዲህም አልተርናቲቭ ደግሞ ፕሮች ዴቭሎፒንግ እነዚህ አርክቴክቸሮቹን ዴቨሎፕ በምናደርግበት ጊዜ አርክቴክቸር ኦፍ ኤአር ሲስተም ዴቨሎፕ በምናደርግበት ጊዜ ሞኒተር እና ታብሌቶችን እንጠቀማለን ማለት ነው ሞኒተር የምንላቸው ዩዝድ ቱ ኦፕሽን ቱ ኢን ዳይሬክት ዩ ሴንስ ዘዩዘር ዳዝ ኖት ሎክ ዳይሬክት ሊንቱ ዘሚክስድ ወርልድ ነው እንደዚህ ዩዘሩ ሚክስድ ወርልዱን ሳይጠቀም ሞኒተር ላይ ያሉት እነዚህ ኮምፒውተር ግራፊክስ የተፈጠሩት ነገሮች ብቻ እንጠቀም ያደርጋል ታብሌት ደግሞ ዳይሬክት ዘ ሴንስ ኦፍ ዩዘር ፖንት ኦፍ ካሜራ ዘ ሴንስ ኦፍ ሎክ ዳይሬክት ሚክስድ ወርልድ ጋር ታብሌቶችን መጠቀም ደግሞ ሚክስድ ወርልድ መጠቀም ይችላል እንችላለን ምንድናቸው ዲፈረንት ጌቲንግ ኮሊዥን እንዲፈጥሩ ያደረጋቸዋል ማለት ነው እነዚህ ነገሮች የተለያየ አይነት ኮሊዥን ማለት የምናየው ነገር የተጣረሰ እንዲሆን ያደረጉብናል እንግዲህ ወደ ዋናው ስንገባ አፕሊኬሽን ኦፍ ኤአር ኤዱኬሽን ነው እንግዲህ ይሄ ነገር ኤዱኬሽን ላይ ሄልዚ ኬር እና እንትነ ይቅርታ የመጀመሪያው ኤዱኬሽን ሴክተር የምንለዋለ በኤዱኬሽን ሴክተር የራሱ የሆነ አለው ኢንተርቴንመንት እና ሜዲሲን ሰርቪስ ላይ ኤአር ሲስተም የራሱ የሆነ አስተዋጽኦ አለው እንግዲህ ኤዱኬሽን ላይ ምንድን ነው ሃየር ኢንጀንጅመንት ይፈጥራል ሃየር ኢንቴንሽን ይፈጥራል ቦዝ ኢንተሌክል ኪሪቲ እና ኢንተራክቲቭ ሌሰን እና አፎርዴብል ለርኒንግ ማቴሪያሎችን ይፈጥራል መጽሐፋችሁ ላይ በብዛትና በስፋትን ስለተቀመጠ እሱም አይተችላላቸሁ ግን እዚጋ ባጭሩ ልንገራችሁ አንድ ሰው ይህን የአርሲስተን በኤዱኬሽን ቢጠቀም ከተማሪዎች ጋር አንድ መምህር ይህም ነገር ቢጠቀም እንጀንጅመንቱ በጣም ይሻሻለታል ለምን የሚሻሻለው አሁን ተማሪዎቹ በጣም ይከታተሉታል ለምሳሌ አንድ ባዮሎጂ መምህር ወይም አንድ ሂስትሪ መምህር ሊሆን ይችላል ያንን ነገር ተጠቅሞ ቢያስተምር አስቡት ስለ አክሱም የሚያስተምር መምህር ይሄን ነገር ተጠቅሞ ቢያስተምር ተማሪዎች በጣም ይገባቸዋል ማለት ነው አሁን ስለ ላሊበላ እያስተማረ ያለ አንድ መምህር አንድ ሂስትሪ መምህር ይሄን ኦግመንትድ ሪያሊቲ የአር ሲስተሞችን ቨርል ሪቲን በመጠቀም ቢጠቀም ኤችዲ ኤምዲ ማንቶችን በመጠቀም ሄድ በመጠቀም ቢያስ ለማስተምር አስቡት ስለ ላሊበላ እየጎበኙ ውስጡን እያዩ እያንዳንዱን ነገር እያዩ ስለሆነ የሚረዱት በጣም ሞር እንዲኖራቸው ያደርጋል። ሌላው ሃይር ሪቴንሽን አስቡት አንድ የጤና ተማሪ ልብ ይሄን ይመስላል የሰውነት ክፍሎች እንደዚህ ናቸው እያል ከምታስተምረው ይልቅ እያንዳንዱ ነገር ብታሳየው በሄች መሆን ትዲስ ሊሆን ይችላል በሚክስድ ሪያሊቲን በመጠቀም ብናሳዩ ምን ያደርጋል ሪቴንሽኑ ወይንም ያንን ነገር የማስታወስ አቅሙ እየጨመረ ይመጣል ምክንያቱም እንደዚህ አይነት ነገር ኢንተራክቲቭ የሆነ ላይሰን ስለሚፈጥር በሚያስተምሩበት ጊዜ ሞር ኢንተራክት አድርጎ ስለሚያስተምር የማስታወስ አቅሙ ሪቴንሽኑ ለረጅም ጊዜ መቆየት አቅሙ ይጨምርልናል ማለት ነው ሌላው ቦስት ኢንተሌክቹዋል ኪሪስቲም ያደረግልናል ኢንተራክቲቭ ሌሰን ይፈጥራል ያልኩት ከዚያ ለዚህ አቆያየር ሌላው አፎርዴብል ለርኒንግ ማቴሪያል ነው አፎርዴብል ለርኒንግ ማቴሪያል ሲላችሁ እንደምሰላችሁ እንግዲህ ቅድም እንደነገርኳችሁ እነዚህ ኤች ሄድማውንት ዲስፕሌይ ምን ላችሁ በጣም ውድ ሊሆኑ ይችላሉ ነገር ግን አሁን ለምሳሌ በአንድ እነዚህ ፕሮቶታይፖችን አንድ ትምህርት ቤት ከሚገዛ ኤች ቢገዛ የተለያዩ ነገሮችን በዛ በመመልከት ይችላል አሁን ስንል የሰው ፕሮቶታይፕ ብንገዛ ማለት ሰው የሚመስል ነገር ብንገዛ እነዚህ አሌላ ለጤና ተማሪዎች የሚያገለግል ያ ነገር በጣም ውድ ነው እኮ ማለት ለእያንዳንዱ ተማሪ መግዛት አይቻልም ስለዚህ ስልሳ ተማሪ ባለበት ክላስ ያን ነገር ከመግዛት ስልሳ ያን ነገር ከመግዛት ስልሳ ች የምዲ ገዝቶ በተለያየ ጊዜ ያን ነገር ማስተማር ይችላል እነዚህ መጽሐፉ ላይ በደምብ ስለተዘረዘረ እሱን ይሁት እንግዲህ አፎርዴብል ለርኒንግ ማቴሪያል ነው ስንል ስቱደንት ጌታ አክሰስ ለርኒንግ ማቴሪያል ፍሮም ኢንተራክቲ ዘም ኤኒ ታይም ነዋል እነዚህ ተማሪዎች የትኛውን ቦታ ሆኖ የትኛውን ጊዜ መጠቀም ይችላሉ በስልካቸው ሊሆን ይችላል በላፕቶፓቸው ይሄን ነገር ነገር በመጫን በማንኛውም ጊዜ ያንን ነገር መጠቀም ያስችላቸዋል ሌላው ኢንተራክቲቭ ሌሰን ነው ስንል ደግሞ ስቱደንት ካንቪው ሞዴል ኦፍ ዜሮ ኦን ስማርትፎን ቱ ጌት ቤተር አይዲያዎችን እንዲያገኙ አሁን እዚህ ጋር የሆነ የኢንጂነሪንግ ተማሪ ምን እያደረገ ነው የሆነን ሞተር ምንድን ነው እያየ ነው ማለት ነው ስሪዲ ቪው እየፈጠረ እዛ ላይ ያሉትን ነገሮች በደንብ እንዲረዳ ያስችላል ሌላው ኢንክሪዝ ኢንጀንጅመንት ና ሪንፎርስመንት ይሰጣል ማለት እንግዲህ እንደዚህ እያደረጋችሁ ስትማሩ ሊሎልድ ጋር ኢንተራክት ስትማሩ ሞር ኢንተር ኢንተረስት ይኖራቸዋል ሞር ትነቃቃላችሁ ማለት ነው ሌላው ሀየር ኢንጀንጅመንት ሲል ዚጋ መምህሩ እንደነገርኳችሁ እያስተማረ ሪያሊቲው ሌሰን ሌክቸሩ ምን ያደርጋል አቴንሽን ኦፍ ስቱደንትን ሙሉ ለሙሉ ኮንትሮል ማድረግ ይችላል ማለት ነው ሌላው ሀየር ሪቴንሽን ነው ስንል ደግሞ ኤአራፕ በመጠቀም ስቱደንት ምን ያደረጋሉ ኦግመንትድ የሆኑ ሞዴሎችን

እየበለጠ ምን ያረጋቸዋል ተነሳሽ ያረጋቸዋል ሌላው ስቱደንት አይዲያዎች እና ዴቨሎፕ ዚየር ክሪቲካል ቲንኪንግ ስኪላቸውን የማሰብ የማገናዘብ አቅማቸውን ደግሞ በዘው ልክም ያሻሽላቸዋል ሌላው አፕሊኬሽን ኦፍ የአሪን ሜዲስን ስናይ በጤናው ዘርፍ ላይ የራሷ የሆን አስተዋጽኦ አለው ሜዲስን አርጉመንትድ ሪያሊቲ ላይ አንደኛ ኤዲኬሽን ፊቸር ዶክተር በማድረግ ወደፊት የሚመጡ ዶክተሮችን በማስተማር አኳያ ሰርጀሪ ላይ ደግሞ ሚኒማክ ኢንቫይሽን ሰርጀሪ ማለት ኢንቫሳይዝ ሰርጀሪዎችን ሚኒማይዝ በማድረግ ትንንሽ ጥቃቅን የሆኑ የሰርጀሪ ስተቶችን ለምሳሌ መጽሐፋቸው ላይ እየተቀመጠው ምንድን ነው አንድ እነዚህ ከጀርባ ስፓይናል ኮርድ ላይ ሰርጀሪ የሚሰራ ሰው ቀድሞ በኦግመንት ሪያሊቲ በመጠቀም ሴሎቹ ቤቱ ጋር እንዳለፉ በቤቱ ጋር እንደሚያልፉ በማየት ችግሮችን በኋላ ያችን ሴላውን ድንገት ከጀርባችን ያለ አለለ ስፓይናል ኮርዳችን ላይ ያለ አንድ ረጅም ሴ ያለ አለ ያንን ነርቭ ድንገት ከተበጠሰ የሰው ልጅ ከዛ ወዳ ድጋሚ ቆሞ መራመድ አይችልም ያ እንዳይበጠስ ቀድሞ ምን ያደርግልናል የቱጋ እንዳለ እንዳንነካው ያስችለናል እዚጋ በምስሉ ላይ እንደምታዩት ማለት ነው እንግዲህ ዲያግኖሲስ ያደረግልናል ዲያግኖሲስ ስንል ምርመራዎችን ያካሄድልናል ዳይሬክተሩ ሜንታል ኢልነሶችን የመሳሰሉትን በቀላሉም ምንድናደረግ ያደረግልናል ዲያሬክት የሆነ ሜንታልነሶችን እንድንለይ ያስችለናል ለምሳሌ እዚጋ አንድ የአእምሮ በሽተኛ ቢመጣ ድምፁን በማየት እንቅስቃሴውን በማየት ምን ማድረግ እንችላለን ሜንታልነሱ መለየት እንችላለን አይኑን በማንበብ ብቻ ችግሩ መረዳት የምንችልበትን ሲስተም ይፈጥርልናል እንግዲህ ዲስክራይብ ሲምፕቶን በማድረግ በሽተኞች የራሳቸውን ትክክለኛ የሆነ ሲምፕተም በአር ሲስተም በመጠቀም ምን እንደሚያማቸው በደንብ በቀላሉ እንድንረዳ ያስችለናል እዚህጋ የሆነች ነርስ የአንድን በሽተኛ ጤንነቱን እየመረመረች ነው እዚጋ ደግሞ ነርሲንግ ኬር ላይ ጠቀምበት ጊዜ እስኪም በማየት ፔሽንት ቪናቸውም አለው ያር ናብል ስካነር ፕሮጀክቶችን በመጠቀም ምንድነው እዚህ ጋ የደም ስሩ ቤቱ ጋር እንዳለ አሁን እነዚህ አይቪ ምናምን የምንላቸው አሉ አደለ መረጃዎች ለመሰካት የምንጠቀምበት ያንን ነገር እንጠቀማለን ማለት ነው በቀላሉ ደምስሩ ስሩ ቤቱ ጋር ነው የሚያልፈው የሚለውን በማየት እንግዲህ መጽሐፋችን ላይ ይመስለኛል ወይም ሌላ ፒዲፍ ላይ ያረበኩት አርባ ፐርሰንት ኦፍ የሚሆኑት መድኃኒት እንደዚህ የሚሰኩት ስኬታማ አደሉ ምክንያቱም ከደም ስራችን ውጭ ነው የምንወጋቸው መድኃኒቶችን ይላል ነገር ግን ይህንን በመጠቀም ትክክለኛ የደም ስራችን በተለይ ህጻናትና ዛውንቶች ላይ በቀላሉ ቀላሉ የደም ስራቸውን በማግኘት መድኃኒት ለመስጠት ያገለግለናል እንግዲህ በሰርጀሪ ላይ ደግሞ በምናይበት ጊዜ ስሪ ዳይመንሽናል የሆነ ሪኮንስትራክሽን በመፍጠር ሰርጂኖች ወይም እነዚህ ኦፕራሲዮን ሰሪዎች ሞር ኢፊሽንት የሆነ ሰርጂን ኦፕሬሽን እንዲሰሩ ያስችላቸዋል ማለት ነው ምስሉ ላይ ማየት ይችላላችሁ ቪዲዮ ላይክ ያላረጋችሁ አሁንም በድጋሚ ይቅርታ ላይክ ማድረግ እንዳትረሱ ላሳብሳችሁ አልትራሳውንድ በመጠቀም ደግሞ እና ናቪጌሽን በመጠቀም እንመልከት አልትራሳውንድ ላይ ምንድንነው ዴቨሎፕ ሀንድ አልትራሳውንድ ስካኖሮች አሁን ዴቨሎፕ ሆኗል ማንኛውም ሰው በቀላሉ የትኛውም ቦታ ሆኖ አልትራሳውንድ መነሳት ይችላል እንግዲህ ይሄ ምንድነው ከኤርጎኖሚክስ አኳያ ቦታዎችን ቀንሶልናል ማለት ነው በቀላሉ በእጃችን ይዘ እንደምታዩት ስልኩ ላይ መፍጠር ይችላል ማየት እንችላለን ማለት ነው ስማርት ግላሶችን በመጠቀም ትራዲሽናል ሆናል የሆን አልትራሳ ማንሳት እንችላለን ማለት ነው በቀላሉ ሌላው ደግሞ ኔቪጌሽን ሲሆን ደግሞ ዩስፑል ፕሮቫይድ የሚያደረግልን ኒረስት ሆስፒታል የቱ ጋር እንዳለ እነዚህን ኤአር ሲስተሞችን በመጠቀም ኔቪጌት ማድረግ እንችላለን በቀላሉ ሰው መጠየቅ ሳይጠበቅብን በስልካችን አማካኝነት ብቻ የአሁነ መሄድ የምንፈልግበትን ቦታ መሄድ እንችላለን ሌላው አፕሊኬሽን ኦፍ ኦግመንትድ ሪያሊቲ በኢንተርቴመንት ላይ ነው በኢንተርቴመንት ላይ ኦግመንትድ ሪያሊቲ ምን አይነት አስተዋጽኦ አለው በሚለውን ስናይ ደግሞ በጌሚንጉ ላይ በቴሌቪዥን እና በኤስፖርት እና በቲያትር ላይ የራሱ የሆነ አስተዋጽኦ ሲኖረው በጌሚንግ ላይ ፊዚካል አክቲቪቲዎቻችን ይጨምርልናል እንግዲህ እንደምታዩት ጌም ስትጫወቱ የሆነ ካርታ ያሳያችኋል አደለ በዚህ ጋሄዱ በዚህ እያለ ዳይሬክት ይጠቁማቸኋል አደለ አሁን ዞምቢ ኪለር የመሳሰሉት ነ ጊታ ጊታ ፋይፍ የመሳሰሉት ጂቲኤ ፋይፍ የመሳሰሉት እነ ብዙ አይነት ጌሞች አሉ እነሱን ስትጫወቱ ኦግመንትድ በደንብ ትጠቀሙታላችሁ ሌላ ሚዚክ ላይ ነው ኦግመንትድ ሪያሊቲ ኢናንስ የሚያደረግላችሁ ላይፍ ማንሳቸውን ኢሉስትሬቲንግ ስቶሪ ቶልድ በማድረግ ታሪካቸውን በመንገር እነዚህ ሳብታይትሎችን በመናገር ላይሪክሶችን በመናገር በመሳሰሉት ኢንፎርሜሽን ስለ ሙዚቃው ትራኮቹ ኢንፎርሜሽን ፕሮቫይድ በማድረግ ኢናንስ ያደርግላቸዋል በሙዚቃው ዘርፍ ላይ በቴሌቪዥን ዘርፍ ላይ ደግሞ ኢንተግሬትድ በማድረግ እነዚህ አርጉመንት ሪያሊቲ በምስሉ ላይ ታዩታላችሁ አዲንግ ሰፕላ ኢንፎርሜሽን አት ሀትስ ቲቪ በቲቪ ላይ ምን አይነት ነገር ነው እየተካሄደ የሚለውን ነገር ምንድነው መረጃ ፕሮቫይድ ያደርግላቸዋል ለምሳሌ ስኮሮችን ውጤቶችን ቤቲንግ ኦፕሽኖችን እንደዚህ የቁማር ኦፕሽኖችን ያመጣላቸዋል በኮምፒውተራችሁ ላይ ማለት ነው የመሳሰሉትን ለምሳሌ የሆነ ኮምፒውተር እያያችሁ እንዴት መቆመር እንዳለባችሁ ሁሉ ነግራችሁ ይችላል ከኤአይ ጋር የሆን ነገር ከሆነ እነዚያን የመሳሰሉት በቴሌቪዥን ላይ ያገለግለናል እንግዲህ ስፖርት የምንለው ነገር ምንድነው ኦግመንትድ ሪያሊቲዎች ኢንተራክቲቭ የሆነ ኤክስፐሪንስ አለ ወይም ቱ ቢካም ፓርቲሲፔት በማድረግ ኦንላይን ላይ ስፖርት እንዲጫወቱ ለምሳሌ የቴኒስ ጨዋታ ሊሆን ይችላል ኦግመንትድ ሪያሊቲዎችን በመጠቀም ራሳችሁ ምን ማድረግ ትችላላችሁ መጫወት ትችላላችሁ እንደዚህ አይነት ነገሮችን ነው በቲያትር ላይ ደግሞ ምንድነው ፕሮባቢሊቲ ኦቨርሊ ቨርቹዋል የሆነውን ኦብጀክቱን ምን ያደርጋል ኤንቫሮንመንት ካን ቢዩዝ ፎር ኤግዛምፕል ሳብታይትሊንግ የቲያትር ሾስ በማድረግ ለምሳሌ የሆነ ቲያትር እያያችሁ ቋንቋን ማታቆት ከሆነ እነዚህ ቪአር ሲስተሞችን ኦግመንት ሪያሊቲ ሲስተሞችን በመጠቀምን ማድረግ ትችላላችሁ ስለ ቲያትሩ ምን እየተናገሩ ነው ምን እያወሩ ነው የሚለውን ነገር በቀላሉ አንደርስታንድ ማድረግ ትችላላችሁ እንግዲህ እነዚህ ነገሮች አይተናል እንግዲህ ኦግመንት ሪያሊቲ በኤዱኬሽን በሜዲሲን እና በኢንተርቴንመንት ዘርፍ የራሱ አስተዋጽኦ እንዳለው ቨርል ሪያሊቲ ምንድነው ኦግመንት ሪያሊቲ ምንድነው ሚክስድ ሪያሊቲ ሚክስድ ሪያሊቲ የሁለቱ ሪያሊቲ ድብልቅ እንደሆነ ኢንፍራስትራክቸራል ዩኒታቸው ምን ምን እንደሆኑ በሚገባ ለማየት ሞክረናል እንግዲህ የዛሬው ትምህርታችን ይህን ይመስላል ኖቱ ማግኘት ከፈለጋቸው የፕላስቶፒ ቴሌግራም ቻናል መቀላቀል እንዳትረሱ እንግዲህ ኤፕላ ኢትዮጵያ እንግዲህ በአለፉት ሳምንታት ለተማሪዎች ፕሮግራም የተለያዩ የትምህርት ቪዲዮዎችን እያቀረበ ቀጥሏል በአንድ ወር ውስጥ ሰማኒያ ሺ ቪው ገብተናል በጣም እናመሰግናለን ሶስት ሺ ሰብስክራይበርም ስለደረስን በጣም ደስ ብሎኛል በቀጣይ በዚህ ቪዲዮ ቢያንስ አምስት መቶ ሰብስክራይበሮችን ካገኘን ሶስት ሺ አምስት መቶ እንገባለን ማለት ነው በቀጣይ ቪዲዮ ደግሞ ኔክስት ፓርት ላይ ያለውን ለማየት እንሞክራለን የተለያዩ ተማሪዎች በጥያቄያቸው መሰረት ስለሆነ ቪዲዮ የሚሰራው በሞር ቪዲዮ እንዲሰራላቸው የምትፈልጉት ፓርት ካለ ቪዲዮ እንዲሰራላቸው ሀሳብ አስተታቸው መስጠት ችላላችሁ ቀጣዩን ቻፕተር ወይም ጥያቄዎችን ደግሞ ቀጣይ እንሰራለን ማለት ነው በከታይ እስከምንገናኝ መልካም ጊዜ